አርስተ ዜና ሀገር አቀፍ የመጀመሪያ ዙር የትራፊክ አደጋ ቅነሳ ንቅናቄ በአፋር ክልል ከሚሌ አዋሽ በሚገኙ ወረዳዎች ተጀመረ ታላቁ የህዳሴ ግድብ የኢትዮጵያን ፖለቲካዊ ተሰሚነት በቀጠናው እንደሚያሳድግ ተጠቆመ ጣሊያን ከምስራቅ አፍሪካ ሀገራት ጋር ያላትን ግንኙነት ለማጠናከር እንደምትፈልግ ገለጸች ሰላም የተከበራቸው ዜናችን ተከታታዮች የሰአቱን ዜና ዥ ቀርብ ያለው ከዜናዎቹ ጋር ይህን አብደላ ነኝ አብራችሁን ቆዩ ሀገር አቀፍ የመጀመሪያ ዙር የትራፊክ አደጋ ቅነሳ ንቅናቄ በአፋር ክልል ከሚሌ አዋሽ በሚገኙ ወረዳዎች ተጀመረ የ የአፋር ክልል መንገድ ልማትና ትራንስፖርት ቢሮ ከክልሉ ፖሊስ ኮሚሽን የትራፊክ ዘርፍ ጋር በመተባበር ከሚሌ አዋሽ ባሉ ወረዳዎች ሀገር አቀፍ የትራፊክ አደጋ ቅነሳ ንቅናቄ ማካሄድ ጀምረዋል ዝርዝሩን መሐመዱ ሊሳ ይዞታል ሀገር አቀፍ የመጀመሪያ ዙር የትራፊክ አደጋ ቅነሳ ንቅናቄ በአፋር ክልል ገቢ ተጀመረ የአፋር ክልል መንገድ ልማትና ትራንስፖርት ቢሮ ከክልሉ ፖሊስ ኮሚሽን እንዲሁም ከፌዴራል ፖሊስ ኮሚሽን ና ከፌዴራል መንገድ ደህንነት ከሚመለከታቸው አካላት ጋር በመሆን በገቢ ስር በሚገኙ ወረዳዎች ሀገር አቀፍ የትራፊክ አደጋ ቅነሳ ንቅናቄ ማካሄድ ጀመረ በንቅናቄው በዞኑ በሚገኙ ወረዳዎች ታርጋ የሌላቸው ባጃጆች እንዲሁም ሞቶር ሳይክሎች ና ያለ መንጃ ቦሎ ና ሶስተኛ ወገን ሳይኖራቸው የሚያሽ ከረክሩ አሽከርካሪዎች ላይ የማስተካከያ እርምጃዎችን በመውሰድ በመንገድ ዳር እንዲሁም በትምህርት ቤቶች የግንዛቤ ትምህርቶችን በመስጠት ተግባራት በማከናወን ንቅናቄው መጀመሩን የአፋር ክልል መንገድ ልማትና ትራንስፖርት ቢሮ የመንገድ ደህንነትና መድን ዘርፍ ምክትል ቢሮ ኃላፊ አቶ ሁሴን በልቆ ተናግረዋል በንቅናቄው አንድ መቶ አምሳ አራት ሞተር ሳይክሎች ሶስት መቶ ሰላሳ ሁለት የሚሆኑ ባጃጆች እንዲሁም ሀያ የሚሆኑ መኪኖች ላይ የማስተካከያ እርምጃ መውሰድ መቻሉም ተገልጿል በንቅናቄው በሚከናወኑ ተግባራት ላይ የማህበረሰቡ ተሳትፎ ወሳኝ መሆኑን የገለጹት የአፋር ክልል ፖሊስ ኮሚሽን የትራፊክ ፖሊስ ቁጥጥር እና ክትትል ዳይሬክተር ዋና ሳጂን ሙሳ ዲኒ ሲሆኑ በሀገር አቀፍ ደረጃ ና በክልሉ እየጨመረ የመጣውን የትራፊክ አደጋ ለመቀነስ የሁሉም አካላት ርብርብ እንደሚያስፈልግ በመግለጽ ማህበረሰቡ የትራፊክ ፍሰቱን የሚያወቁ ህገወጦች ሲያጋጥሙት ለጸጥታ አካላት መረጃን በመስጠት እንዲተባበር ጥሪ አቅርበዋል። ንቅናቄውም በሚቀጥሉት ጊዜያቶች በትምህርት ቤቶች ህዝብ በሚሰበሰብባቸው አካባቢዎች ለትራፊክ አደጋ ተጋላጭ ለሆኑ ማህበረሰብ ክፍሎች ለአሽከርካሪዎች እና ሌሎች ሚ መለከታቸውን አካላት በአካተ ተመልኮ የዘመቻ ና የግንዛቤ ማስጨበጥ ተግባራትን በማከናወን እንደሚቀጥል ቢሮ አስታውቋል በህገ ወጥ ደረሰኝ የሚነግዱ ና የሚያጭበረብሩ ህገ ወጦችን ለመከላከል የሚያስችል የአሰራር ስርአት ይተገበራል በህገ ወጥ ደረሰኝ የሚነግዱ ና የሚያጭበረብሩ ህገ ወጦችን ለመከላከል ና የማኗል ደረሰኝ አሰራር ስርአትን ሙሉ በሙሉ በኢኦንቮይ ስርአት ለመቀየር እየሰራ መሆኑን የገቢዎች ሚኒስቴር አስታወቀ Amanisuf, manisuf de garboal ሚኒስትሩ ከኢንፎርሜሽን ደህንነት መረብ አስተዳደር ጋር ኢማኑዋል ደረሰኝ አሰራር ስርዓት ሙሉ በሙሉ በኢንቮይስ ስርዓት ለመቀየር በቅንጅት እየሰራ መሆኑን ገልጿዋል ግብይት ሳይፈጽሙ ደረሰኝ የሚሸጡ ሀሰተኛ ደረሰኞችን አትሙ የሚያሰራጩ በህገወጥ ደረሰኝ የሚነግዱ ህገ ወጦችን ይቀንሳልም ተብለዋል በገቢዎች ሚኒስትር የታክስ ማጭበርበር ና ምርመራ ዳይሬክቶሬት ዳይሬክተር አቶ ሲ ገዙ እንደገለጹት የሚዘረጋው የኢንቮይዝ ስርዓት ከደረሰኝ ጋር ተያይዞ ያሉ ዘርፈ ብዙ ችግሮችን ቢያንስ አምስት በመቶ እንዲቀንስ ይጠበቃል ብለዋል በሚኒስትሩ የቴክኖሎጂ ፕሮግራም ከም አስተዳደር ጽህፈት ቤት የለውጥና ተግባቦት ስራዎች ኤክስፐርት አቶ ብሩክ በበኩላቸው የሚዘረጋው ስርዓት ውጤታማ እንዲሆን የሚመለከታቸው የሚኒስትሩ አመራሮችና ባለሙያዎች በርካታ የማሸሻያ ግብአቶችን ሰጥተዋል ብለዋል የታክስ አስታደር ስርዓቱን ለማቀላጠፍ በኢንፎርሜሽን ደህንነት መረብ አስተዳደር ና በገቢዎች ሚኒስትር እየተሰሩ ካሉ ፕሮጀክቶች መካከል የግብር የጉምሩክና ተያዥነት ያላቸውን በርካታ መረጃዎችን ለማከማቸት ለመጠበቅ ብሎም ለመተንተን የሚያስችል አዲስ የመረጃ ቋት ለመዘርጋት ስራዎች መጀመራቸውም ተገልጸዋል ታላቁ የህዳሴ ግድብ የኢትዮጵያን ፖለቲካዊ ተሰሚነት በቀጠናው እንደሚያሳድግ ተጠቆመ ታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ሀይል ማመንጫ የሀገሪቷን ምጣኔ ሀብታዊ ና ማህበራዊ አቅም ከማሳደጉ ባሻገር በፖለቲካው ዘርፍ ተሰሚ እንድትሆን ያደርጋታል ሲሉ የቀድሞ የታላቁ ህዳሴ ግድብ ተደራዳሪ ፈቂ አህመድ ነጋሽ ተናገሩ አብዱ መሀመድ እንደሚከትሉ ያቀርበዋል አራተኛ ዙር ታላቁ የኢትዮጵያ ህዳሴ ግድም ሙሌት ይዞ የመጣውን ዘርፈ ብዙ ጥቅም በተመለከተ ፋቂ አህምር ነጋሽ ከፋና ፕሮካስቲንግ ኮርፖሬሽን ጋር ቆይታ ነበራቸው ኢትዮጵያ የዘርፉ ምሁር የሆኑት ፋቂ አህመድ ነጋሺ የሚመነጨው ውሃ ኢትዮጵያ ውስጥ በመሆኑ ከሀገራት ጋር ለመተባበር ለመደራደር ብሎ ውሳኔ ላይ ተጽዕኖ ለማሰረፍ ከፍተኛ አቅም እንደሚፈጥር አንስተዋል ታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሪክ ኃይል ማመንጫ ስራ መጀመር የሀገሩታ ምጣኔ ሀብት በማሰደግ በኩል ከፍተኛ ሚና ይኖረዋል ነው ለአብነትም ሀገሩታ በቂ የኃይል አቅርቦት ስለምኖራትም የንግድና ኢንዱስትሪ ዘርፍም እንደምነቃቃ ጠቅሰው ከማህበራዊ ጥቅሙ በአንጻርም አሁን ላይ በቂ የኃይል አቅርቦት በለማግኝታቸው አገልግሎት መስጠት የማይችሉ የጤና ማዕከላት ችግር ቀርፍም ያስረዳሉ በተጨማሪም በኤሌክትሪክ ውሃ ስቦ በንጹሕ ምጠጥ ውሃ ለማውጣትና ለመዳረስ እንዲሁም በሀገሩታ የማታ ትምህርት ለመዳረስ ሙቹ ሁኔታ እንደሚፈጥር ገልጸዋል በግብርናው ዘርፍ ዘመናዊ ግብርና ለመስፋፋት ለመስኖ ልማት በቂ የኃይል አቅርቦት ተደራሽ በመድረግ ረገድ ሁኔታዎችን እንደሚያቀልም ነው ፈቂ አህምር ነጋሽ የሚያስረዱት ከፍጅታው ባለፈ የኤሌክትሪክ ኃይል አመንጭቶ መሸጥን በሁለትኝነት የሚታይ ጉዳይ መሆኑንም ያነሱት የቀድሞ የታላቁ ህዳሴ ግድብ ተደራዳሪ ፈቂ አህምር ነጋሽ ጣሊያን ከምስራቅ አፍሪካ ሀገራት ጋር ያላትን ግንኙነት ለማጠናከር እንደምትፈልግ ገለጸች ጣሊያን ከምስራቅ አፍሪካ ሀገራት ጋር ያላትን ትብብር በይበልጥ ለማጎልበት ፍላጎት እንዳላት አስታውቃለች መሀመድ ሰይድ እንደሚከተለው ያቀርበዋል ጣሊያን ከምስራቅ አፍሪካ ሀገር ጋር ያላትን ትብብር ይበልጥ ለማጎልበት ፍላጎት እንዳላት አስታወቀች ሰባ ስምንተኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በኒውዮርክ በመካሄድ ላይ ይገኛል ከጉባኤው ጎን ለጎን የዘላቂ ልማት ግቦችን የመመሪያዎች የፖለቲካ ፎረም እየተከናወነ ነው የጣሊያን ምክትል ጠቅላይ ሚኒስትር የውጭ ጉዳይ ሚኒስትር አንቶኒዮ ታጃኒ በፎርሙላ ላይ እየተሳተፉ ከሚገኙ ምክትል ጠቅላይ ሚኒስትር የውጭ ጉዳይ ሚኒስትር ደመቀ መኮንን ከኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳሌሄን ና ከሶማሊያ የውጭ ጉዳይ ሚኒስትር አብሽር ኦማር ጋር የጋራ ውይይት አድርጓል ውይይቱ በጣሊያን ና በምስራቅ አፍሪካ ሀገራት መካከል ያለውን የኢንቨስትመንት ንግድ ሰላም ደህንነትና ሽብርተኝነትን የመዋጋት ትብብር ማጠናከር የሚቻልበት ሁኔታ ላይ ያተኮረ መሆኑን የውጭ ጉዳይ ሚኒስትር አስታውቋል በውይይቱ ላይ የተሳተፉት ሀገራት ልኳን በተጠቀሱ መስኮች ያለውን ግንኙነት ለማጎልበት ጥረቶች የሚደግፉ የጋራ ማዕቀፍ ለመፍጠር መስማማታቸውን ገልጿል የጣሊያን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አንቶኒዮ ታጃኒ ጣሊያን ከምስራቅ አፍሪካ ሀገራት ጋር ያላትን ትስስር ይበልጥ ለማጠናከር ፍላጎት እንዳላት ገልጿል ከተመድ ጠቅላላ ጉባኤ ጎን ለጎን የገራት የጥቃት መሪዎች የሚሳተፉባቸው የተለያዩ ውይይቶች በመደረግ ላይ ናቸው ምክትል ጠቅላይ ሚኒስትር ና የውጭ ጉዳይ ሚኒስትር ደመቀ መኮንን ከጉባኤ ጎን ለጎን ከተለያዩ ሀገራት ልዑካ አለም አቀፍ ተቋማት ና ከአጋር አካላት ጋር ተወካዮች ጋር ውይይት በማድረግ ላይ ይገኛሉ ሰባ ስምንተኛው የትምህርት ጠቅላላ ጉባኤ እስከ መስከረም አስራ አምስት ሁለት አስራ ስድስት ይቆያል የሚለውን ከጊዜ ያገኘ ነው ዘጋባ ያመላክታል የተከበራችሁ ተመልካቾቻችን ለሳቱ ያዝናቸው ዜናዎቻችን እነዚህ ነበሩ እስከ ዜናዎቻችን ፍጻሜ አብራችሁን ቆይታ ስላደረጋችሁ እናመሰግናለን ሰላም